ልብሶችን ዲዛይን ማድረግ የምትወደውና የፋሽን ፍቅር ያደረባት ታዳጊዋ ፔስሊ ራሷ የምትለብሳቸውን ልብሶች ራሷ ዲዛይን በማድረግና በመስፋት ነው። አንድ ቀን ግን የምትሰፋበት ማሽን ይበላሽና መስፋቱን ያቆማል። ልጅቷም እናቷን ጠርታ ማሽኑ ድጋሚ መበላሸቱን ስትነግራት እናቷም በእጇ መታ ስታደርገው መስራት ጀምራል። ከዚያም አዲስ ማሽን በዚህ ወር ገዛልሻለሁ ማለቷን ስታስታውሳት እናቷም አሁን ላይ መግዛት አልችልም ስትላት እናቷ ያለችበትን ሁኔታ በመረዳት በዚሁ ማሽን መስራት እንደምትችል ትነግራታለች። እናቷም ሁሌ እንደምትላት የኔ መልአክ ብላ ታሞካሻታለች። ከዚያም የምትሄድበት ቦታ እንዳለና ታናሽ ወንድሟ ማይኪን መጠበቅ እንደምትችል ስትጠይቃት ልጅቷ ግን ዛሬ የረፍት ቀንሽ አይደል እንዴ ፊልም የምናይ መስሎኝ ብላ በተከፋ ሁኔታ ትመልስላታለች። እናቷ ግን እረፍት የሚባል ነገር እንደሌላትና ሁሌም መስራት እንዳለባት በጨዋታ መልክ ነግራት ትወጣለች። ልጅቷ ተከትላት በመውጣት ቀጣይ ጊዜ ማይኪን ድንገት ጠብቂ ካልሽኝ የምናየውን ፊልም እኔ ነኝ የምመርጠው ብላ እየተናገረች ሳለ እናቷ ከበራቸው ላይ ቤቱን እንዲለቁ የሚያስጠነቅቅ ደብዳቤ ስትገነጥል ተመልክታ አሁንም ቤት መልቀቅ አለብን ወይ ብላ በሐዘኔታ ትጠይቃታለች። እናቷም እሱ እንዳይፈጠር ተጨማሪ ስራ መስራት የተቻላትን እያደረገች እንደሆነና በዛም ምክንያት ለጊዜው ፊልም ማየት እንደማይችሉ በመግለጽና ድንገት ማይኪን እንድትጠብቅ በማድረጓ ይቅርታ ስትጠይቃት ልጅቷም ችግር የለውም ምክንያቱም ለአዲስ ዲዛይኖች የሚሆን አሻንጉሊት እንደምታመጭልኝ ስለምጠብቅ ስትላት እናቷ በድጋሚ የኔ መልአክ ብላ ተሳስቀው ትወጣለች። ታዳጊዋ በመማሪያ ክፍሏ ያሉ ሶስት ልጆች ሁሌም በምትለብሳቸው ልብሶች ይቀልዱባታል። እንደውም ራግዶል ወይንም ብጣሽ ጨርቅ የምትለብስ አሻንጉሊት የሚል ቅጽል ስም አውጥተውላታል። ከሶስቱ ሴቶች አንዷ ግን ታዳጊዋ የምትሰራቸውን ልብሶችና ስታይሏን ትወድላታለች። ልብሶቿን ራሷ መስራቷንና የተለየ ስታይል እንዳላትም ትገልጽላታለች። ጄ ግን ሀሳቧን በመቃረን የፔስሊን ልብሶች ልዩ የሚያደርጋቸው ከቆሻሻ መሰራት እንደሚቻል ማሳየታቸው ብቻ ነው ብላ ከኦሊቪያ ጋር ጥለዋት ይሄዳሉ። አስተማሪዋ ፔስሊን ሰሞኑን መተሽ አታውቂም ስትላት ኦሊቪያ ፈጠን ብላ ልብሶቿ ትኩረቱን ስለሚሰርቁ ነዋ ይህንን እያየው እንዴት መማር እችላለሁ ብላ ስትስቅባት ፔስሊ በንዴት ምናልባት አሁን ላይ ፋሽን የሆኑ ቅንጡና ውድ ልብሶች ባይኖሩኝም እንዳንቺ እነዚህን ጫማዎች ከዚህ ቀሚስ ጋር መልበስ እንደሌለብኝ ግን አውቃለሁ ብላ አለባበሷን በመተቸት በክፍሉ ተማሪዎች ታስቅባታለች። የዛኔ አስተማሪዋ ጣልቃ በመግባት ታስቆማቸዋለች። የፔስሊ እናት ዛሬም በድጋሚ ወንድሟን እንድትጠብቅ በማድረጓ ፔስሊ አዲስ ልብሶቿ ላይ መስራት አለመቻሏን ገልጻ ይቅርታ ስትጠይቃት ፔስሊም የቤት ስራ ስለሌላት ልብሶቹን መስራት መጀመሯንና ወንድሟ መተኛቱን ትነግራታለች። እናቷም እንደለመደችው የኔ መልአክ ትላታለች። ፔስሊ አዲስ የሰራችው ሹራብ እንግዳ ስታይል መሆኑን ስትጠይቃት እናቷም ህይወትን አጓጊ የሚያደርጓት እንግዳ ነገሮች መሆናቸውን የእሷ ለየት ያሉ የልብስ ምርጫዎች እሷን ራሷን እንደሚገልጹና እንደምትወድላት በማበረታታት ትገልጽለች። ፔስሊ የእናቷ ንግግር ብዙም ደስ ሳያስብላት ቢያንስ ወጣ ያለ የሚለው ቃል እንግዳ ከሚለው ይሻላል ብላ ስታኩርፍ ይህንን ያስተዋለችው እናት ኦሊቪያ እንግዳነት እንዲሰማት ማድረጓን ትረዳለች። የኦሊቪያን ባህሪ ስለምታውቅ አሁን ደግሞ ምን እንደተፈጠረ ስትጠይቃት ብጣሽ ጨርቅ የምትለብስ አሻንጉሊት የሚል ቅጽል ስም እንዳወጣችላትና ክፍል ውስጥም ስትተርትባት እንደነበረ እሷም አጸፋዋን እንደመለሰችላት ስትነግራት እናቷም እሱ ተገቢ ያለመሆኑንና ሰው ምን ሊያስብ እንደሚችል ሳትጨነቅ የፈለገችውን መልበስ እንደምትችል ነግራት ሰዎች ለምን እንደ ኦሊቪያ እንደሚሆኑ ታውቂያለሽ አይደለ ስትላት ፔስሊም ምክንያቱም ክፉ ስለሆነችና ሹሩቧ ጠብቆ ስላልተሰራ ብላ በንዴትና በማሾፍ መልኩ ስትመልስላት እናቷ ግን ጥሩ እንድትሆን ነግራት እንደ ኦሊቪያ አይነት ሰዎች ስለራሳቸው መጥፎ ነገር እንዲሰማቸው የሚያደርጉት እነሱ ራሳቸው ስለራሳቸው መጥፎ ነገር ስለሚሰማቸው መሆኑን ነግራት እሷ ብትሆን ግን ሰውን እንደዛ ማድረግ እንደምትችል ትጠይቃታለች። ፔስሊን በፍጹም ብላ ትመልሳለች። እናቷን በመቀጠል ኦሊቪያ ምንም ያላደረጋትን ሰው የምትጎዳው በውስጧ ደስተኛ ስላልሆነች በማስረዳት ስለ እሷ ረስተሽ የራስሽን መንገድ መጓዝ ቀጥይ ብላ ትመክራታለች።
ፔስሊም ሌሎች ልጆች እንደሚመኙት እነሱን መምሰል አለመፈለጓ እንግዳ አለመሆኑን ስትጠይቃት እናቷም እንደዛ ማድረግ እንደማይጠበቅባትና ከምንም በላይ ማድረግ ያለባት ነገር ቢኖር ራሷን መሆን እንደሆነና እሷ ደግሞ ቀድሞውንም ራሷን እንደሆነች ስትነግራት ፔስሊ በደስታ አመሰግናለሁ እናቴ ተላተና ይሳሳቃሉ። በሌላ በኩል ግን ኦሊቪያና ጄማ መጥፎ ነገር ፔስሊ ላይ ለማድረግ ሌላኛዋን ጓደኛቸውን ለማሳመን ሲሞክሩ እሷ ግን በጣም መጥፎ መሆኑንና ማድረግ እንደማትፈልግ ስትነግራቸው እነሱም ጥሩ ነገር እንዳልሆነ እንደሚያውቁ ትላንት ኦሊቪያን ክፍል ውስጥ እንዳዋረደቻትና ለሱም በቀል እንደሆነ ያስረዳታል። እሷም ለመከራከር ስትሞክር የበቀሉ አካል መሆን እንደማይጠበቅባት ነገር ግን ጣልቃ እንዳትገባና ዝም እንድትል ያስጠነቀቋት ሳለ ፔስሊ ድንገት መጣ። እነሱ ጸቡን ካቆሙ እሷም እንደምታቆም ትነግራቸዋለች። ኦሊቪያን በማስመሰል እኔ የተጣላውሽ አይደለም እናንተ ፔስሊን ተጣልታችኋታል ስትል ፔስሊ ትሄዳለች። ወዲያውም ኦሊቪያ ፔስሊ ከሁሉም ሰው የተሻለች እንደሆነች እንደምታስብና አንዴ ግን ሰዎች ልብሶቿን ከየት እንደምታመጣ ካወቁ ምን ሊያስቡ እንደሚችሉ እንደሚያዩ ለጓደኞቿ በመንገር የዚህን ሀሳብ ባለቤት ጄማን ምርጥ ሀሳብ እንደሆነ በመግለጽ ታሞካሻታለች። ፔስሊ ወደ መመገቢያ ክፍሉ ስትገባ ተማሪዎች እየተጠቋቋሙ ሲስቁባት የነ ኦሊቪያ ስራ መሆኑን በመረዳት እነሱ ጋር ሄዳ አሁን ደግሞ ምን እንዳደረጉና ለምን ሁሉም ልጆች እየሳቁባት እንደሆነ ስትጠይቃቸው ጄማ ምናልባት አዲሱ ልብስሽ ይሆናል ከየት ነው ያገኘሽው? ዊ ለነገሩ ከየት እንደሆነ እናውቃለን ስትል ኦሊቪያ መቀበል አድርጋ እናቷ ትላንት ከቆሻሻ ማጠራቀሚያ ስታነሳው ማየታቸውን ነግራት እናቷን ያነሷትን ፎቶ ታሳያታለች። ጄሚም በመቀጠል እናትሽ ደህና መሆኗን አውቅ ነበር ግን ቆሻሻ ለቃሚ መሆኗን አላውቅም ነበረ ስትላት ኦሊቪያም ታዲያስ ጄማ ሁሉም ደህና ሰዎች እኮ ልብሳቸውን የሚያገኙት ከቆሻሻ ማጠራቀሚያ ነው ብላ ስሜቷን ለመጉዳት ስትናገር ፔስሊ ግን ከት ብላ ትስቅባታለች። ኦሊቪያም መሳቋ አናዷት ምን የሚያስቅ ነገር አለ አንቺ ቆሻሻን ሺ ስትላት ፔስሊን በተራዋ እኔ ልብሶችን ከቆሻሻ አንስቼ ለብሼ እንደዚህ ካማረብኝ አንቺስ ለልብሶችሽ ይህንን ያክል ሁሉ ገንዘብ እያወጣሽ እንደዚህ ስትመሲ ምን ይባላል ስትል ዙሪያቸው ያሉ ልጆች ሁሉ ኦሊቪያ ላይ ይስቁባታል። ይህ ይበልጥ ያበገናት ኦሊቪያ የምትለብሹ ቲሸርቶች ከሶስት ቲሸርቶች ቅዳጅ የተሰራ ነው በማለት አሁንም ትተቻታለች። ጄሚም ያምርብናል እሱንም ታውቂያለሽ ስትላት ፔስሊም እሷ የምታውቀው እነሱ የሚመስሉት ልብስ የሚገዙበት ቦታ ያሉት ሰዎችን እንደሆነና እሷ ግን ራሷን እንደምትመስል በድፍረት በመናገር ለአንድ ነገር እንደምታመሰግናቸውና እሱም ልዩ የሆኑ ልብሶቿን የሚመጥን አይነት ስም አታ እንደነበርና ምን አይነት ስያሜ እንደምትሰጣቸው ግራ ገብቷት እንደነበረ አሁን ግን ኮተቷ ሴት ብላ እንደምትሰይማቸውና ለእሱም እንደምታመሰግናቸው ስትነግራቸው ኦሊቪያ አሁንም በመቃረን ስያሜ ደግሞ ምን ያደርግልሻል ሰው የሚገዛሽ መሰለሽ እንዴ ብላ ሀሳቧን ስታጣጥል ይህም ለፔስሊ አዲስ ሀሳብ ይፈጥርላትና በክፍሉ ላሉት ሴቶች በመረጡት ስታይል ልብስ እንድትሰራላቸው ከፈለጉ እንዲደውሉላት በመንገር ኦሊቪያን ላመጣችላት ሀሳብ በድጋሚ አመስግና ማን ያውቃል የወደፊቱ ፋሽን ይሆናል ብላ ትሄዳለች። ኦሊቪያም በዚህ እንድትቀጥል መፍቀድ እንደሌለባቸውና ለመጨረሻ ጊዜ ፔስሊን ለመጣል ትዕግስተኛ ሆነው ቀናትን ቢፈጅ መበቀል እንዳለባቸው ትነግራቸዋለች። ሁሉም ልጆችም ፔስሊ በተለያየ ቀን የምትለብሳቸውን ልብሶች ፎቶ በማንሳት በድብቅ የሶሻል ሚዲያ አካውንት የቆሻሻ ለቃሚዋ አዳዲስ ቤት ውስጥ የተሰሩ ልብሶች ብለው ይለቁባታል። ሌላኛዋ ጓደኛቸው ግን ችግር ውስጥ ሊገቡ እንደሚችሉ ስትነግራቸው እነሱም የድብቅ አካውንት እንደሆነ የሚለቁትም ራሷ የሰራቻቸውን ልብሶች እንደሆነና ቢሳቅባትም የእነሱ ጥፋት እንዳልሆነ ይነግሯታል። እንዴትም ብለው የሰዎችን ትኩረት ማግኘት እንዳለባቸው ሲገልጹ እሷ ግን ሶሻል ሚዲያ ላይ ያሉ ሰዎች መጥፎ መሆናቸውን ስትነግራቸው የሚፈልጉትም እሱን እንደሆነ ነግሯት ፎቶዎቹን ይለቃሉ። ይህንን ማድረጋቸው ግን ሰዎች ልብሶቿን እንዲወዱትና መግዛት እንዲፈልጉን ያደረጋቸው የፔስሊ ልብሶች ልዩ በመሆናቸው ሰዎች ለእነሱም እንድትሰራላቸው ፈልገዋል። ኦሊቪያም እንዴት እንዳረገች ስትጠይቃት እኔ ሳልሆን በነጻ ያስተዋወቃችሁልኝ እኮ እናንተ ናችሁ። ታግ አድርጋችሁን የኔን አካውንት ሰዎች እንዲያውቁት ስላደረጋችሁ አመሰግናለሁ። ከኛ ትምህርት ቤት ውጪም ብዙ ትዕዛዝ እያገኘው ነው። ከዚህ በኋላ እናቴ ሁለት ስራ መስራት የለባትም። ቆሻሻ የመሰብሰብ ጊዜ ያለፈ አይደለ? ብላቸው ልትሄድ ስትል ለፔስሊ የምታስበው
ጓደኛቸው ሚያ ፋሽን ውስጥ መስራት እንደምትፈልግና እንደ ኢንተርን አብራት መስራት ትችል እንደሆነ እና አንድ ልብስ ልትገዛት እንደምትችል ስትጠይቃት ኦሊቪያ በንዴት እየተፈጠረ ያለው ነገር እንዳልገባትና ሁሌ ቆንጆ አለባበስ የሷ እንደሆነ ስትናገር ፔስሊ ግን አለባበሷ ምንም ችግር እንደሌለበትና የራሷም አለባበስ ችግር እንደሌለበት ለየት ያለ መሆን እንደምትፈልግ ከምንም በላይ ግን ራሷን መሆን እንደምትፈልግ ነግራት ከሚያ ጋራ ተያይዘው ይሄዳሉ። በቤት ውስጥም ልብስ የመስራቱን ስራ ይጀምራሉ። እናቷም ለታግዛቸው ስትመጣ ፔስሊ ስራ ነው ያልሹ አሁን ረፊ ማይክ ተኝቷል ራትም አዝጃለሁ ስትላት እናቷም ዛሬ አንድ ስራ ብቻ መስራቷን እሱም በሷ ምክንያት መሆኑንና በቅርቡ ከሷ ጋራ ሙሉ ሰዓት እንደምትሰራ በቀልድ ተነግራታለች። ሚያም በዚህ ውጤታማነቷ በቅርቡ ማናጀር እንደሚያስፈልጋት ስትነግራት ፔስሊም ህልሞቿ እውን እንዲሆኑ ሁለቱም ስለሚረዷት ደስተኛ እንደሆነች ትገልጻለች። እናቷም ህልሞች ሰውን እንደሚያነቃቁና እንደሷ ወጣ ያሉ አለባበሶች የወደፊቱን የፋሽን ዓለም መቀየር እንደሚችሉና በጣም እንደኮራችባትና ይህንን ሁሉ ነገር ማድረግ የቻለችው እነዛ ልጆች እንድትቀየር ጫና ያደረጉባት እያለ መሆኑን ተነሳላታለች። ሚያ እንዴት ሁሌም በራሷ እንደምትተማመን እንደነበረ እንደሚገርማት ስትነግራት ፔስሊም አንዳንዴ የሚናገሯት ነገሮች ይጎዷት እንደነበርና እንደ ሌሎች መሆን ይሻላል እያለች ታስብ እንደነበርና ከዛ ግን ማን እንደሆነች እንደምትወደውና ማንነቷንም ለነሱ ብላ መቀየር እንደሌለባትና ራሷን በመሆኗ ህልሟ መሳካቱን መረዳቷን ትነግራቸዋለች። ሌላ ተዛዝ መምጣቱንና እናቷ በቅርቡ ስራው አለቃ ከሷ ጋር አብራት መስራት እንደሚኖርባት ስትነግራት አሁንም የኔ መልአክ ትላታለች። እንደ መልካችን የራሳችን የሆነ የተለያየ ባህሪ ታድሎናል። አንድ አይነት ሆነን መፈጠር ስንችል የተለያየ የሆነው በምክንያት ነውና በየትኛውም ሁኔታ ራሳችንን መሆን ላይ እናተኩር እያልን የዛሬውን ቪዲዮ እዚህ ላይ አበቃን። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።